አንተ ፌክ ጴንጤ ምንትለው ስርዓት ይኑር፣ ስርዓት ይኑር። ጴንጤ አይደለሁም፣ ሃይማኖት የለኝም አላልክም? አሁን ለምንድን ነው የሚደብርህ? ስርዓት እኔ ክርስቲያን ነኝ። የለኝም ፕሮቴስታንት አይደለሁም አላልከኝም? ይህን ማረክ የት አገኘ? እስልምን አልከኝ። ፕሮቴስታንት አይደለሁም ምንድን ነኝ? ክርስቲያን ፓስተር የሚለው ማረክ የት አገኘ ታዲያ? ምን አገባህ? ለመጠየቅ ነው። እኔ ልጠይቅ? አንተ ጠይቃ ዘመን ጥያቄ ያደረገ አንተ ማን አባ ስለሆንክ ነው ሰዎችን የጠራ ዩቲዩብ ቻናል ለጠያቂ ማን አባ አረገ? አንተ ጋዜጠኛ አይደለም፣ አልተማርክም፣ ጆርናሊስት አይደለም፣ ምንም እውቀት የለም። ቤተክርስቲያን ውስጥ ቸርች ውስጥ ነው ያደግከው አይደለ? ፓስተር የሚለው ማድረግ እንዴት መቼ ከየት እንዳገኘ አናቅም፣ ግን ራስን ፓስተር ሶ ፋይናንስ ብለን መጣ። አንተ ምን አገባህ? አንተ ምን አገባህ? ምን አገባህ? አሁን ይኸውልህ እንትን እየተጠቀመብህ ነው። አካውንቱ ይሄ ነው ለማለት ነው። እዚህ ጋር 700 ሰው ቤትን ብከፍት አያይም። እኔን ሶስቱ አያውቅም እኮ ተረጋጋ። በቃ እኔን ነው እና ሀሳቤ እንድትሰማ የምፈልገው ነገር አዳምጠኝ። እኔ ነው ያለው። ተረጋጋ። በእኔ ምክንያት ጥያቄ መልስልኝ። ስለ እኔ ሃይማኖት ምናምን ቶ እኔ ሃይማኖት የኔ ልንገር፣ ብርሃን ከጨለማ ጋር ህብረት የለውም አይደል? ቆይ አንዴ አዳምጠኛ። ብርሃን ከጨለማ ህብረት አለ የለውም? መልስልኝ። ማነው ጨለማ ማነው ብርሃን? እኮ ንገረኛ። ከሁለት ለምን ተመጣ? አንተ ከሶስት ልጅ ከወለደች ባለቤት ጋር ከሚስ ለምን ተፋታ? ለምን ተለያየ? እነማ ላውራይን ነገር ስለአሁን መልስ። እኔ የልጆች እናት ፈታል። ሶስት ልጅ አለ ባለቤት ለምን ተፋታ? አሁን የጠየቁን ነው። ብርሃን ከጨለማ ህብረት የለውም አልኩ። ስለዚህ ከሁለት አንዱ ጨለማ ነው። ብርሃን ይህን መልስልኝ እኮ። እኔማ ማብረው ፕሮቴስታንት ወይም ክርስትና በክርስቶስ ኢየሱስ ያመነ ብርሃን ብዬ ነው የማምነው። ስለዚህ እኔ እኮ በልጁ በኢየሱስ ክርስቶስ የዘላለም ህይወት እንዳገኘው አምናለሁ። አሁን ጥያቄ እንጠየቁ። የኦርቶዶክስ ቤተክርስቲያን ፕሮቴስታንቶች መናፍቅ ናቸው፣ እኛ የምናምነውን ኢየሱስን አያምኑም ብለው ያምናሉ። ኦፍኮርስ። ስለዚህ አንተ እሱን ትቀበላለህ? እሺ፣ እኔ አንድ ነገር ልንገር፣ በዚህ ጉዳይ ላይ ማምነውን ነገር ልንገር። በአንዱ በኢየሱስ ክርስቶስ ጉዳይ ብዙ አስተምሮቶችና የአስተምሮት ልዩነት ተፈጥሯል ዓለም ላይ። ኢየሱስ አንድ ነው። ግማሹ ነብይ ይለዋል፣ በደንብ አለ። ግማሹ ነብይ ይለዋል፣ ግማሹ አልተወለደም ይለዋል፣ ግማሹ ገና ይመጣል። ጠየኩን ጥያቄ መልስ እኮ። በአንዱ ቁል ነገር ነው። አስጨርሰኝ። በአንዱ በኢየሱስ ጉዳይ ዓለም አልተግባባችም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የፕሮቴስታንት ቤተ እምነት መሰረታዊ በክርስቶስ ጉዳይ ልዩነት አለ። ጠየቁን። ለምን ያልጠየቁን? የጠየቁን ብቻ ነው። ምክንያት የኦርቶዶክስ ቤተክርስቲያን ፕሮቴስታንትን መናፍቅ የምትልበት ምክንያት አለች፣ አላት የራሷ። እኔ ግን እንደ አንድ ኦርቶዶክስ በግሌ አዳምጠኝ። አንተ ኦርቶዶክስ እኮ አንተም ዝም በል ሰምቻለሁ። አንዴ አዳምጠኝ። እኔ አልሰማኝም። አረ አንዴ አዳምጠኝ። እኔ ጴንጤ ጋር መስማማበት አንድ ነጥብ አለኝ። ኦርቶዶክስ ከሆንክ አዳምጠኝ። ሶፊ ምን ሆነ ነው ያማ እንዴ? ቀስ በል። ጴንጤ ጋር መስማማበት አንድ ነጥብ አለኝ። እንደዚህ ብለህ ያለ አዳም ኤፍሬም እንዳጭበረበርኩ አታወናብድ። ምን ኤፍሬምን አወናብድሃል። እንዳወናብድ አዳምጠኝ። አንተም ቀስ በል። ጥያቄ ጠይቃል። ቀስ ብለህ አዳምጠኝ። ኤፍሬምን ያወናብድ ያንን ተወዳጅ ዘማሪ መምጣት እችላለሁ። አሁን አቀበጠ በኢየሱስ ውጣ። አጋንንት አንተ ለእኔ ቤት ውጣ። ማንን ትላንት እኮ አንተ ዩቲዩብ ላይ ፕሮግራም የጀመረው ሶስት ሰው አያውቅም። አንተም ራስ እንዳይለኛ ነው የምታየው። እኛ እኮ ቲቪ ላይ ተጨማልቀን ጨርሰን እኮ ነው የመጣሁት። ማነው የምትለው? ውጣ። ማ እኔን በኢየሱስም ለእኔ አካውንት አንተ አጋንንት ነህ። ውጣ። ሲጀመር ልውጣ አላልኩም። ልምጣ ነው ያልኩት። ዝም ብላ ትውጣ። ጮኸ። ውጣ። ጮኸ። ውጣ። በስነ ስርዓት የምታወራ ከሆነ አውራ። በስነ ስርዓት ማዕረግ ይዘህ ስርዓት ይዘህ የምታወራ ከሆነ አውራ። አይ አትቀበጣጥር። አዳምጠኝ። ቆይ ቆይ፣ አዳምጠኝ። አትቀበጣጥር፣ አዳምጠኝ። ሶፋንያስ ተረጋጋ፣ ተረጋጋ። አንዴ ውሃ ንፋስ ውሰድ። እሺ፣ ንፋስ ውሰድ። ሶፋንያስ አንዴ ንፋስ ውሰድ። በቃ እስቲ ወደ ላይ ተንፈሳ። አንዴ ፓስተር ነህ አይደለ? እስቲ ምናምን በል እስቲ አንዴ። የምሬን ነው፣ ለህይወትም ቢጠቅም ነገር
አው እስከ ዛሬ አቃጠልኮቾን ዘማሪዎች ምናምን ኤፍሬምን አስበለውት ምናምን በልከስር ፓስተር ግብን አስበለውት ምናምን ስማት ትጥራ እዚህ ሌለ ሰው ስማት ትጥራ ዩ ሜድ ኤ ሚስቴክ ባይ ዘ ዌይ አንተ ስማት ትጥራ አሁን አጀንዳ ይዘ ማውራታችን ማለት ነው አወራ ነው ሌላ ጉዳይ ኮሜንት ኦፍ ሌላ ጉዳይ ገባል ኮሜንት ኦፍ እኔን ጋይስ አንዴ ታፋቡን ኮፒ ጋይስ ኮሜንት ኦፍ አድርግ ያለው ያረኩት ለአንድ ደቂቃ ነው። ኤፍታ ቲዩብ የክርስትና ልጅ ነው አይደለ? ታጠምቀዋለ። ምን አገባ አሁን ለእኔ ጊፍት ሰጠኝ። ስለ እኔ የትኛው ቸርች ፓስተር የሚለው ማድረግ እንደሰጠ ማወቅ ፈልጌ ነው። ለምሮ ብታቀምና ስለ እናንተ ቸርች ደግሞ ምን አገባኝ? ጋይስ ኤብሪባዲ ታፕ ደ ስክሪን። ስለ ኢየሱስ ብቻ ነው የሚያገባኝ። ሌላ ጊዜ ቤት ጠርተ እንደምታወናብዳቸው ሰዎች እንዳልካቸው ዘነበ ዘካርያስ እንዲግደለኝ ከአንተ የባሱ አለብላ ቤት ነኝ። ጋይስ ታብታብ ተናግሬ አላቅም። እኔ ሰውም ሲጀመር ኤፍሬምን ኢንተርቪ በጣም ዲስሪስፔክት አድርገዋል። አሁን 10 ጊዜ ሰው ስም አትጥራ እዚህ። ምን አገባ የሰው ስም ትላለ እንዴ? ቫይራል የወጣ ቪዲዮ ዘማሪ ኤፍሬም አለሙ ምን አርጋ? እኔ አይደለሁም አርጋል። አርጋል ግን ዲስሪስፔክት ነው ያደረግበት። ወይ ጥያቄ ኢንተርቪው አላረኩት፣ ኢንተርቪው አላረኩት። እሺ ሌላ አንድ ጥያቄ ልጠይቅ። እሺ ኤፍታ ቴንክ። እንደው ኢንተርቪው አርገህ በጣም የተፈታተነ ማን ነው? ማንም። እሺ አይንዳል። እሺ ቀጥል። ዛሬ ኢንተርቪ ላረግ ነው። ብዙ ሰው ኢንተርቪ ስላረግ ሶፋንያስ ሆን ብሎ መነጋገሪያ መሆን ፈልጎ ነው እንዲህ የሚያደርገው የሚሉ ሰዎች አሉ። የምር አንተ ኢሹ መሆን ፈልገ ነው? መነጋገሪያ መሆን ፈልገ ነው? ምነው ጥያቄ እኮ ቀጥል። ሌላ አዎ። እሺ ቀጥል። እሺ ሶፋንያስ የትኛው የወንጌላውያን አማኞች ህብረት አብያተ ክርስቲያን አባል ነው? ምን አገባ ጥያቄ ነው የተጠየቀው። እንደ አሁን አንተን ምን አገባ ቢሉ ይደብራል። እዛ አንተ ቤት ለምን ምን አገባ አንተ ለምን አንተ ኦርቶዶክስ ነው ለምን ጠይቀኛል? ስለ ፕሮቴስታንት እሺ ማተቤ ምናምን ስትላል ነበር። እሺ ሌላ አንድ ጥያቄ ልጠይቅ። ጥያቄ ካልመለስክ ብዙም አልጠይቅም፣ ግን ለመጨረሻ ጊዜ መልሳለሁ። እየመለስኩልህ ነው፣ እስካሁን እየመለስኩልህ ነው። ምን አገባ መልስ አይደለም። ምን አገባ ትዕቢት አደ ትዕቢት አይደለም እኮ ስጠይቀኝ። ምን ብለን የምጠይቀኝ አለ እኮ አንተ የትኛው የወንጌላውያን አብያተ ክርስቲያናት ህብረት ነ? ለምሳሌ ሙሉ ወንጌል ነ፣ ካቶሊክ ነ፣ ወይ አማኑኤል ህብረት ነ፣ የሆነ ቸርች አባል ነ ወይ እኔ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ህብረት አባል ነኝ። ፍቃድ አለኝ። በዛ ሚኒስትሪዎች አሉኝ። ነርስተን እሺ። ከመጽሐፍ ቅዱስ በጣም የምትወደው ጥቅስ በጣም ውስጥ በቃ ሁሌም ስታወራው ደስ የሚል የመጽሐፍ ቅዱስ ጥቅስ ፊልጵስዩስ መጽሐፍ ምዕራፍ 2:5 በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይኑር ይላል። እሱም በጣም ወደዋለሁ። አሜን። እሺ በጣም ሲሰብክ ደስ የሚል ሰባኪ አሊያም ደግሞ ወንጌላዊ አሊያም ነቢይ አስተምሮቱ ደስ ይለኛል የምትለው በጣም ሲያስተምር የምወደው ሰው አለ? ማነው የምወደው ሰው? በጣም የምወደው ሰው ባይሆንም በጣም የምወደው ከሆነ ጥያቄ በጣም የምትወደው የምወደው ሰባኪ የምትወደው ሰባኪ ላይክ ነቢይ ዋሬቨንት ወንጌላዊ በጣም ነው የምደነቀው። መንፈስ ቅዱስ ሲያስተምር ሲሰብክ በጣም ደስ ይለኛል። ሰው አትበላ። መንፈስ ቅዱስ ሲሰብክ ደስ ይለኛል። እሺ ስለመለስከው መልስ ራሱ መንፈስ ቅዱስ ክብር ይውሰድ። እሺ ኬፕን መልሰው። ትልቅ ሰዎች ስለሆነ ሰዎች እያዩ ስለሆነ ወደኋላ ብታደርገው አሪፍ ነው። እንዳሳብ አይ እንትን ራሰ በራ ስለሆንኩ ለዛ ብዬ ነው። እሺ አይደለም ግን እሺ እንቀጥላለን። ሰው ሁሉ የዓለም ሕዝብ ሁሉ ተሰብስቦ አንተን እየሰማ ነው እና አንድ ነገር በል ብትባል ምን ትላለህ? ኢየሱስ ክርስቶስን የህይወታችሁ አዳኝ ጌታ ገዢ አድርጋችሁ ተቀበሉ፣
በዛ ተተርፋላችሁ ላችኋለሁ እሺ በፕሮቴስታንት ወይም ደግሞ አንተ በመትለው በወንጌላዊ አማኞች ህብረት ውስጥ ሐሰተኛ ነቢያት አሉ ብለ ታምናል ሐሰተኛ ነቢያት አሉ ሁሉም እነተኛ ነቢያት ናቸው አላልኩም ስለዚህ ሐሰተኛ ነቢያት ከሌሉ አንተ ኢንተርቪው ካረካቸው ሰዎች ውስጥ አንዳንድ ኢንተርቪዎችን ባየናቸው መሰረት ሐሰተኛ ነቢያትን እንቅስቃሴ የምትቃወም ሰው እንደሆንክና አንዳንዶቹ ደግሞ አንተ ሐሰተኛ ነቢያት ሊቅ ነህ ሐሰተኛ ነቢያት እንደውም አንተ የነሱ ሰብሳቢ ነህ የሚል ቅጽያ ስም ሁሉ እስኪ ተደርሷልና ሐሰተኛ ነቢያትን ብታገኝ ያንተ እንትን ምንድነው ኢትዮጵያ ውስጥ ሐሰተኛ ነቢያት የሉም ኢትዮጵያ ውስጥ ያሉት ወንበዴዎች ይኖራሉ ዘራፊዎች ይኖራሉ እንጂ ለሐሰተኛ ነቢያትነት የቀረቡ ሰዎች ወይም ለዛ እንደ ክብር ነው ለነሱ ለአንዳንዶቹ ሐሰተኛ ነቢያት ብዬ ብጠራቸው ራሱ ያከበርኳቸው ነው ይመስለኝ ሐሰተኛ ነቢያት እንግዲህ ምን ሊያደርጉ እንደሚችሉ መጽሐፍ ቅዱስ ተጽፏል መተለየም የማቴዎስ ወንጌልን በደም ማጥናት ይቻላል ምን እንደሚያደርጉ ስለዚህ ለዛ ክብር ይበቃም የለም ወንበዴ አለ ሌባ አለ የሰው ገንዘብ ቢዘርፍ የሚሞተውን ሰው ትድናለህ የሚል መድኃኒት መውሰድ ያለበትን መድኃኒት አቁም የሚል እንደዚህ አይነቶች አሉ ሰው ወደፊትም ኖራሉ ያገለገልክበት ቸርች ወይም የትኛው ቸርች ላይ አገልግለት አካል በስብከት ወይ ልጆችን በማስተማር ወይ በስነ መለኮት የተመረክበት ምናምን ቸርች አለ ወይ ፍቃድ አለ ወይ ደግሞ ፓስተርነትን የሰጠ ቤተ ክርስቲያን የቱ ነው ይሄ እነዚህ ነገሮች ተመሳስለው ይጠይቁባልና ወይ የት ነው ስታገለግል የነበረው የት ነው ያገለገልከው አሁን ሴት ነው የምታገለግለው ሪሊ የፓስተርነትን ማረግ የሰጠች የወንጌላዊ ቤተ ክርስቲያን ህብረት የትኛው ቸርች ነው ብለው ሰዎች ቢጠይቁ ምን ብለህ ትመልሳለህ በባና ይድና ካውንስል ቢሮ ጠይቅ ዲቫይን አርት ሚኒስትሪ ይባላል ዲቫይን ቮይስ ፕሬየር ኤንድ አርት ሚኒስትሪ ይባላል በዛ ሚኒስትሪ ውስጥ ነው የማገለግለው እሺ ስለመለስክልን እናመሰግናለን እሺ ከሰዎች በጣም ተሰጥቶ ደስ ያለ ስጦታ ማትረሰው ስጦታ የሰው ስጦታ የለም እሺ ወን ከሰዎች ትልቁ ብዬ የማስበው እንግዲህ ኢየሱስ ክርስቶስን የህይወቴ ጌታ አዳኝ አድርጌ ገዢ አድርጌ እንድቀበል በሰው በኩል ነው መልእክቱ የመጣልኝ በሰው በኩል ነው የሰማሁት ስለ ኢየሱስ ያደስ ይለኛል ከዛ በተረፈ እሺ ስለዚህ ሄደን የወንጌላዊ ቤተክርስቲያን ካውንስል ሄደን ዲቫይን ቸርች የሚል ፍቃድ ብናጣራ ያንተ ስምና ፍቃድ አለ ማለት ነው የኔ ስም የለም እዛ ጋር ቦርድ አለው ፓስተርነት ማረግን እንፈልጋለን እዛ ውስጥ ፓስተርነት ማረግን ብንፈልግ እዛ ውስጥ እናገኛለን አረ በቃ እኔ ወንድም ነኝ በቃ ወንድም በለኝ አልኩ ተይታ ወንድማችን ቶ በቃ ገብቶናል አጥጨነቅ እሺ ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎችን ፖለቲከኞችንና የፓርላማ አባላትን እሺ አንድ አዳራሽ ውስጥ ብታገኛቸው ምን ትላለህ ደና ናችሁ ወይ? ያው ደግሞ እንደ ኢትዮጵያ ይባል ደግሞ ሰላም አደረራችሁ ወይ ጧት ከሆነ